ሰላም እንዴት ናችሁ የኢትዮ አይሲቲ ተከታታዮች ላስት ታይም ወደ ሁለት የሚጠጉ ቱቶሪያሎችን መስራታችን ይታወቃል HTML ላይ ዛሬ ደግሞ ቀጣዩን የምናየው ሆናል ማለት ነው ዛሬ ለማየት እንሞክረው ቴብልን እንዴት ስትራክቸር አድርገን with HTML ኮድ መስራት እንችላለን ነው ሶ ሪካፕ ለማድረግ ያክል መጀመሪያ ላይ as a heading some ቴክስቶችን እንዴት ዲስፕሌይ ማድረግ እንችላለን የሚለውን ለማየት ሞክረናል animated ቴክስቶችን ለማየት ሞክረናል and the other one ደግሞ list of item ዳታዎች ሲኖሩን እንዴት አድርገን ክሬት ማድረግ እንደምንችል last time ለማየት ሞክረናል ማለት ነው so I have got sample just table እዚህ ጋር እንደምታዩት እንግዲህ አንድ ቴብል አለን ይሄንን ነው ክሬት ለማድረግ ሞክረው ከላይ as a heading text አለ and we have got like 4 column አራት ኮለምኖች አሉን and we have got 1 2 3 4 5 6 7 ወደ 7 የሚጠጉ ደግሞ ሮዎች አሉን ማለት ነው ስለዚህ ያው ልክ ወርድ ላይ ቴብሎችን ስትራክቸር እንደምናደርገው ኮለምንና ሮውን ማወቅ አለብን the same thing here ማለት ነው እዚህ ጋር ኮለምንና ሮውን የግድ አጀስት ማድረግ ስላለብን ነምበሩን ማወቅ አለብን ማለት ነው ስለዚህ በተቻለ መጠን ይሄንን ያያየን ለመስራት እንሞክራለን ማለት ነው ስለዚህ መጀመሪያው ምንድነው የምናደርገው ከሚለው ጀምሮ አንድ ባንድ ያያየን ምን ይሆናል so let me open a new file and let me save this one as a table let me give it table.html so let me add html tag so here we can give it title for our table which is discuss about computer systems ስለሆነ computer system የሚል as a title display የሚሆን ልስታው ከዛ በኋላ እንግዲህ የመጀመሪያ ስራችን የሚሆነው ከቴብሉ በፊት ከላይ parts of computer system የሚል አንድ ቴክስት አለ ማለት ነው ትንሽ ተለቅ ያለ ቴክስት ስለዚህ as a heading 1 create ማድረግ እንችላለን so parts of computer system yeah so parts of computer system የሚል as a heading display አድርጌያለሁ ማለት ነው ስለዚህ now we can check table yeah የመጀመሪያ እንግዲህ የሰራነው ይሄ እዚህ ጋር የምታዩት ነው parts of computer system የሚል ዲስፕሌይ ሆኗል ማለት ነው now እንግዲህ ቀጥታ ወደዚህ ልመለስና ይሄንን ነው አሁን የሰራነው የሚቀጥለው ደግሞ ቴብሉን ሜክ ማድረግ እንጀምራለን ማለት ነው ስለዚህ we have got table tag table የሚል ታግ አለን so we have to open table and we have to close it so every time እንግዲህ last time እንደተነጋገርነው open ሆነው የሚቀሩ ታጎች አሉ ይሄ ግን closed ይደረጋል ስለዚህ ቴብል እዚህ ጋር ከፍቻለሁ እዚህ ጋር እንደምታዩት ደግሞ ዘግቻለሁ ማለት ነው ስለዚህ every time table at least as a border and add ማድረግ አለብን ማለት ነው ከዛ በኋላ እንግዲህ ቲክነሱን ያያየን እንደፈለግን መጨመር እንችላለን ማለት ነው so የመጀመሪያው የሚሆነው እንግዲህ tr create እናደርጋለን table row ማለት ነው ስለዚህ የመጀመሪያ row ማለት ነው እዚህ ጋር ዲስፕሌይ ይሆናል ማለት ነው ስለዚህ የመጀመሪያችን row computer system የሚል ጽሁፍ አለ ስለዚህ እሱን አድ እናደርጋለን computer system and this one is heading ነው ስለዚህ we have to include it with heading ማለት ነው table heading አድ እናደርጋለን ማለት ነው ስለዚህ every time መጀመሪያ ላይ የምንሰራው as a heading display መሆን ስላለበት bold መሆን ስላለበት ጽሁፉ like this display እናደርጋለን let me save it and let's check on the ብራውዘራችን ላይ ቼክ እናደርጋለን እንደምታዩት ኮምፒውተር ሲስተም የሚል ዲስፕሌይ
ሆኗል ማለት ነው። ይሄ እንግዲህ የመጀመሪያ ስራችን ነው የሚሆነው ማለት ነው። እንግዲህ የሚቀጥለው again እንግዲህ ወደ ሰከንድ ሮ ነው የምንሄደው። ሰከንድ ሮ ላይ ስንሄድ we will gonna work this one ማለት ኮምፒውተር ሃርድዌር እና ኮምፒውተር ሶፍትዌር። ሌላው ደግሞ ማወቅ ያለብን እዚህ ጋር ሴሎቹ መርጅድ ሆነዋል። ቶታሊ we have got አራት ኮለምኖች አሉ። አራቱ ኮለምኖች መርጅድ ሆነዋል። ስለዚህ መጀመሪያ እነዚህን እንሰራለን። ከዛ በኋላ የዚህን ለውጥ እናይና ደግሞ የዚህንም መርጅ አድርገን የምንሰራ ይሆናል ማለት ነው። ሶ ዋናው ስራችን እሱ ስለሆነ ማለት ነው። ስለዚህ የመጀመሪያው table data, we have got table data here. Again we're going to add another td because ሁለት ፋይሎች ስላሉን ማለት ነው። የመጀመሪያው ኮምፒውተር ሃርድዌር፣ ሁለተኛው ደግሞ ኮምፒውተር ሶፍትዌር። ስለዚህ let's save now ቼክ ማድረግ እንችላለን። ስለዚህ አሁን እንደምታዩት ሁለት ኮለምን ነው ክሬት ያደረገው ማለት ነው። ስለዚህ ምንም መርጅ የሆነ ሴል የለም ማለት ነው። but we do have got 4 አራት ነው ያለን ማለት ነው። ስለዚህ እሱን እንዴት ሜክ እናደርጋለን የሚለውን አሁን ለማየት ሞክራለን ማለት ነው። ስለዚህ እዚህ ጋር ልምጣ፣ የላይኛውን ለውጡን አይተን እንመለስበታለን ማለት ነው። So here we have got an attribute which is called call span የሚል call span ማለት ኮለምኑን መርጅ የሚያደርግልን ማለት ነው። ስለዚህ call span የሚለውን መርጣለን። ከዛ ምን ያህል ኮለምን ነው መርጅ የሚያደርግልን የሚለውን ማለት ነው። ሮው ከሆነ ደግሞ row span ብለን እንጠቀማለን ማለት ሁለት ነው። ስለዚህ ሁለት እንላለን ማለት ነው። again here the same thing call span and 2. So let's save and let's check now. No change, ምንም change የለም። ግን ሙሉ ለሙሉ ይሄ ደን ሆኗል። ሶ እንግዲህ ይሄንን ከሰራን በኋላ አሁን እዚህ ጋር ምንም የሚታይ ለውጥ አይኖርም። ስለዚህ የሚቀጥለውን መስራት አለብን ለውጡን በደንብ ለማየት ማለት ነው። because እዚህ ጋር መጣን አሁን እዚህ ጋር ሪፍሬሽ ብንለው ምንም የሚቀየር ነገር አይኖርም። ስለዚህ let's do it the next one tr, so which is the next row ማለት ነው። so the next row here we have got input device ሚላለን ሁለት እንደምታዩት ሁለት ሮዎችን merged ሆኗል ማለት ነው። ስለዚህ row span እንጠቀማለን ማለት ነው for this one። በተጨማሪ not only this one ኪቦርድ አለን input device ኪቦርድ application እና system። ስለዚህ አራቱን as a table data create ማድረግ እንችላለን ማለት ነው። so let me go back it here። ስለዚህ we have got td አራት tdዎች ይኖሩናል ማለት ነው። 1 let me add the second one td 2 and let me add sorry td 3 and let me add td 4 ስለዚህ አራት አለን ማለት ነው። so የመጀመሪያው እንግዲህ input device፣ ሁለተኛ keyboard and ሶስተኛ application and አራተኛ system። ስለዚህ እነዚህ ናቸው። አሁን የነዚህ ለውጥ በደንብ ማየት እንችላለን ማለት ነው። let me go back here and let me refresh። so as you can see እንግዲህ ኮምፒውተር ሃርድዌር የሚለው ሁለት እዚህ ጋር እንደምናየው ሁለቱ ላይ merged ሆኗል። again ኮምፒውተር ሶፍትዌር የሚለው በዚህ መልኩ merged ሆኗል ማለት ነው። ስለዚህ the only thing የቀረን ኮምፒውተር ሲስተም የሚለው ነው። ስለዚህ እሱ ላይ ተመልሼ ደግሞ adjust እናደርጋለን ማለት ነው። so here th ጋር call span እንልና አራት ማለት ነው because አራት ኮለምኖችን merge አድርጎ ዲስፕሌይ ስለሚሆን ማለት ነው። let me refresh
So now እንደምታዩት እንግዲህ ቴብላችን የመጀመሪያው adjusted ሆኗል ማለት ነው። አሁን ጎን ለጎን ማየት እንችላለን like this. ስለዚህ we just finished this one and we just finished this one and we finished this one, but they are italic. ያው ፎንቱንም adjust ማድረግ አለብን። እሱም በኋላ ላይ ሜክ ማድረግ እንችላለን። and we have got input device, keyboard, application, system, and we are remaining this ከዚህ በታች ያሉትን ቀርተውናል። እነሱን እየሰራን እንሄዳለን ማለት ነው። ሶ ወደ ኮዳችን እንመለስና እንግዲህ አሁን another tr create እናደርግና እነዚህን ደግሞ እንሰራለን። ማውስ ወርድ እና ዊንዶው። ይሄ ደግሞ row span ብለን adjust እናደርጋለን ማለት ነው። ስለዚህ here td ላይ ተመልሰን row span which is 2 ማለት ነው። So let me save this one and let me create another tr. Now we will create td. ሶስት ቲዲዎች ይኖሩናል። and so every time እንግዲህ ሮስት የምናገኛቸውን ዳታዎች td እያለን ነው ክሬት የምናደርገው ማለት ነው። so now we have got mouse and we have got word, or I can show you side by side. Let me show you side by side here. so እንግዲህ እንደምናየው አሁን side by side ማየት እንችላለን እዚህ ጋር በቀላሉ። so mouse, word and windows. so በዚህ መልኩ adjust ማድረግ እንችላለን ማለት ነው። and the other one here I can add italic. I can add I and I can add B and I can close it here I and B. so the same for this one, I which is italic, B which is bold, and here I will close B, I will close italic. Now we can check. Let's check. now computer system የሚለው ትንሽ ተለቅ ማለት አለበት። በኋላ ላይ adjust እናደርጋለን ፎንት ሳይዙን። and the other one computer hardware, computer software የሚሉት adjusted ሆነዋል። እንግዲህ now remaining ከዚህ በታች ያሉት ዳታዎች የሚቀሩ ናቸው ማለት ነው። which is output device, monitor, excel, linux, printer, ppt እነዚህን adjust እያደረግን እንሄዳለን ማለት ነው። so now let me create another tr which is table row. so I will create 1 2 3 4 table data create አደርጋለሁ ማለት ነው። td 1 td 2 again td 3 and the last one 4 አራት ቲዲዎች አሉን። now I think ግልጽ ይመስለኛል ከላይ ስላየን ማለት ነው። output devices and here monitor and here excel and here linux and here row span እንጠቀማለን። እንግዲህ the same with this one ማለት ነው። input device ላይ ያየነው ነው፣ ተመሳሳይ ነው። so save እናደርጋለን። ብራውዘራችን ላይ እንሄዳለን፣ ሪፍሬሽ እናደርጋለን። output device monitor excel linux። ይሄ እንግዲህ የሚቀጥለውን ስንሰራ ነው adjusted የሚሆነው ከታች ያለው ማለት ነው። እዚህ ጋር ያለው ዲስፕሌይ የሚሆነው ማለት ነው። now again 1 2 3 ሶስት ቴብል ዳታዎች አሉ። so I have to open tr again. tr እንከፍታለን and we have got 3 td. yeah, so let me copy this one, paste it here,
paste it here, paste it here. So the next one, printer and PPT and OS Mac. Yeah, it has to be 3. And do not avoid. Yes, that no. And the last one, which is TR. Open this one and TD. And with TD we have got processor. ያው ሌሎቹ ኢምፒቲ ስለሆኑ ምንም እንጽፋቸው ነገሮች አይኖሩም ማለት ነው። ኦኤስ ማክ ላይ ብቻ row span 2. So like this, create እናደርጋለን. Let's save this one and let's refresh this one. Yeah, the only thing is እዚህ ጋር created አልሆነም. So let's create MPT TD. Let's try out with this one because the fixed ስላልሆነ let's try now. Yeah, now it's fixed because እዚህ ጋር የሚያሳየው ባዶ ስለሆነ ልክ እንደዚህ adjust ማድረግ ስላለብን ተመሳሳይ ቲዲውን ግን ባዶ ካረግን ምንም ቦርደር ክሬት አያደርግም ማለት ነው። ስለዚህ ቦርደሩን በዚህ መልክ ክሬት ማድረግ እንችላለን ማለት ነው። ናው እንግዲህ የሚቀረን የተወሰኑ ፎንቶችን adjust ማድረግ ይሆናል ማለት ነው። ስለዚህ if you want to add for example style እስካሁን አላየንም። የሄዲንግ one for example here ትንሽ ስታይሉ ሜክ ማድረግ ከፈለግን if you want to make it center other things በስታይል ሜክ ማድረግ ትችላላችሁ ማለት ነው። ስለዚህ style ሚል attribute create እናደርጋለን and font size here. So we can add the font size with pixel, for example 30 pixel px. So we'll save this one and now እንግዲህ ቼክ ማድረግ እንችላለን ማለት ነው። እዚሁ አሁንም ሳይድ ባይ ሳይድ መስራት እንችላለን። ስለዚህ የተወሰነ ቼንጅ አለው። let me try with 40. yeah, now በደም ቼንጁ ይታየናል ማለት ነው። ስለዚህ ሜክ ማድረግ እንችላለን ማለት ነው። the same for this one ለቴብላችሁም በፈለካችሁት መልኩ ሳይዙን adjust ማድረግ ትችላላችሁ ማለት ነው። ይሄ ስላልተመቸኝ ነው የቀነስኩት። So the next one, how do we make it center እንዴት ማድረግ እንችላለን የሚለውን ደግሞ ማየት እንችላለን። It's already centered computer system, but if you make it for example center this one in adjust ማድረግ ቢፈልጉ align እንላለን and center just like this center ማድረግ እንችላለን ማለት ነው። ስለዚህ እንደምታዩት አሁን ጽሁፉ centered ሆኗል ማለት ነው። ስለዚህ line let's add this one አሁን ደግሞ ሙሉ ለሙሉ ቴብሉንም ሴንተር አድርገናል ማለት ነው። ስለዚህ ጽሁፉንም ቴብሉንም like this ሴንተር ማድረግ እንችላለን ማለት ነው። or you can remove this one አጥፍታችሁ ደግሞ ወደ ነበረበት መመለስ እንችላለን ማለት ነው። ስለዚህ በዚህ መልኩ ስታይሎችን ሜክ ማድረግ እንችላለን። በተጨማሪ የተለያዩ ለምሳሌ እንደ ሴንተር align and other attributes ካሉ በዚህ መልኩ መስራት እንችላለን ማለት ነው። thank you ስለነበረን ቆይታ መሰግናለሁ። ለፔጃችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ወደፊት የምንለቃቸው ቪዲዮዎች በቀላሉ ለመከታተል ያስችላችኋል። በተጨማሪም ቪዲዮዎቻችን ከተመቻችሁ ላይክ ኤንድ ሼር ማድረጋችሁን አትርሱ። thank you አመሰግናለሁ።